እንዴት ናችሁ ተማሪዎች? ዛሬ የምንማረው ስለ ታላቁ አውሮፓ ነው። ቲቸር በቆሎ፣ ለምንድን ነው ሁሌ የውጭ ታሪክ የሚያስተምሩ? እኛ እኮ የሀገራችንን ታሪክ ለማወቅ ነው የመጣነው። አዎ፣ ስለ ኢትዮጵያ ያስተምሩ። ኢትዮጵያ እኮ ከሰማንያ በላይ ብሔር ያላት ድንቅ ሀገር ነች። አዎ፣ ልክ ነህ። ኢትዮጵያ እኮ የጥቁሮች ኩራት የሆነች ሀገር ነች። አድዋ፣ ስለ እሱ ያስተምሩ። ኢትዮጵያ እኮ የድንቅ ጥበቦች መፍለቂያ ነች። እነ ላሊበላ፣ አክሱም መጥቀስ ይቻላል፣ መዘርዘር ይቻላል ካስፈለገ። እሱን ያስተምሩ። እኔ እኮ ለእናንተ አስቤ ነው ማላስተምራችሁ። ምን ማለት ነው? እኛ እኮ ትላልቅ ሰዎች ነን፣ የምናገናዝብ ሰዎች ነን። ምን እንዳይመጣል? እንማር እንማር። እሺ፣ እናንተ ካላችሁ ምን ይደረጋል። ስለዚህ ወደ ትምህርቱ መግባት እንችላለን። ንግባ፣ ወደ ትምህርቱ ንግባ። እንግዲህ የታላቋ ኢትዮጵያ ታሪክ የሚጀምረው ያስተምሩ ሳንጀምረው። ስለዚህ ስለ ታላቁ አውሮፓ እንማራለን በደስታ።